አንድ እየተካሄደ ወዳለ ሁነት ልናልፍ ነው። የአዲስ አበባ እስልምና ጉዳዮች ምክር ቤት ቀጣይ ምራፍ ለሁለንተናዊ ለውጥ በሚል መሪ ሐሳብ ያዘጋጀው የምስጋናና የሰላም ኮንፈረንስ በሚሊኒየም አዳራሽ ተካሂዷል። በመርሃ ግብሩ የሙስሊሙ ኡማ ከ1960 ጀምሮ ሰላማዊ ጥያቄዎችን ሲጠይቅ እንደነበር ተገልጿል። በዚህም ከወለድ ነጻ የባንክ አገልግሎት እንደተፈቀደና ሙስሊሙ ሰብሰብ ብሎ የኢድ ሰላት መስገጃ ቦታ ይሰጠን በሚል ለጠየቀው ጥያቄ ምላሽ እንዳገኘ ነው የተገለጸው። አጠቃላይ ኮንፈረንሱን የተከታተለችው ባልደረባችን ፈቲ አብደላ ተጨማሪ መረጃ ልታደርሰን ከዛው ከሚሊኒየም አዳራሽ በስልክ መስመራችን ላይ ነው የምትገኘው። ፈቲሃ እንደምናመሸሽ። እስቲ በስነ ስርዓቱ ላይ ምን ተባለ? ምን ላይ ያተኮረ ነው? ለተመልካቾቻችን ብታደርሽልን። አመሰግናለሁ። እንደምናመሻችሁ ምስክርና ትግስት። ተመልካቾቻችን እንደምናመሻችሁ። እንግዲህ እዚህ ሚሊኒየም አዳራሽ ነው የምንገኘው። በዋናነት የሙስሊሙ ኡማ ወደ አዲስ ምዕራፍ የተሸጋገረበት ቀን ነው ማለት እንችላለን። መንግስት በሚሰራቸው ስራዎች ውስጥ ልማትም ይኖራል፣ ጥፋትም ይኖራል። ጥፋቱን እንደምንተቸው ሁሉ ለሚሰራው በጎ ነገርም ማመስገን ይገባል በሚል በዚህ በሚሊኒየም አዳራሽ ዛሬ የምስጋናና የ ሰላም ኮንፈረንስ ተካሂዷል። በዋናነት እንግዲህ ቀጣይ ምዕራፍ ለሁለንተናዊ ለውጥ በሚል መሪ ቃል ነው የምስጋናና የሰላም ኮንፈረንስ የተካሄደው። የሙስሊሙ ኡማ ከ1960 ጀምሮ የተለያዩ ጥያቄዎችን ይጠይቃል። ከአጼ ኃይለ ሥላሴ ጀምሮ በደርግም በኢህአዴግም ጊዜ የተለያዩ ጥያቄዎችን በሰላማዊ መንገድ ይጠይቃል። እነዚህ ጥያቄዎች በለውጡ መንግስት ፍሬ አፍርተው ምላሽ አግኝተዋል በሚል ነው የዛሬው መድረክ የተካሄደው። በዋናነት ጠቅላይ ሚኒስትር ዶክተር አብይ አህመድ በለውጡ እንደመምጣታቸው እዚህ ሚሊኒየም አዳራሽ ላይ ተገኝተው ለሙስሊሙ ኡማ ለሚጠየቀው ጥያቄ ምላሽ እንሰጣለን ብለው ነበር። በምላሻቸው መሰረት የሙስሊሙ ኡማ በዋናነት ከወለድ ነጻ የሆነ የባንክ አገልግሎትን ሸሪያውን በጠበቀ መልኩ ይጠይቅ ነበረ። እነዚህም ጥያቄዎች በዚህ በለውጡ መንግስት ምላሽ አግኝተዋል። ከዛም ውጪ ደግሞ የሙስሊሙ ማህበረሰብ የኢድ ሰላት ለመስገድ የሚሰባሰብበትን ቦታ እንዲሁ ይጠይቅ ነበር። በዚህ በለውጡ መንግስት ይሄም ምላሽ አግኝተዋል። ከዚህም ውጪ የ1444ኛው የሀጅ ስነ ስርዓት ሲካሄድ በርካታ የህብረተሰብ ክፍል ሀጅ ለማድረግ ጥያቄዎችን ሲያቀርብ ነበርና እዚህ ላይም ተግዳሮት ገጥሞት ነበር የኢትዮጵያ እስልምና ጉዳዮች። ለዚህም መንግስት ምላሽ ሰጥቷልና ድጋፍ አድርጓልና በዚህ መሰረት ለዚህ ለለውጡ መንግስት ምስጋና ይገባል። በዋናነት ጠቅላይ ሚኒስትር ዶክተር አብይ አህመድና መንግስታቸው ምስጋና ይገባል በሚል ነው በዚህ በሚሊኒየም አዳራሽ የምስጋናና የሰላም ኮንፈረንስ የተካሄደው። የሙስሊሙ የህብረተሰብ ክፍል የሚጠይቃቸው ጥያቄዎች አሁንም አሉ፣ ነገር ግን የተመለሱለትን እናመሰግናለን ብሏል። ከዚህም ባለፈ እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ሀጂ ኢብራሂም ቱፋ እዚህ ላይ ተገኝተው ንግግር አድርገዋል። በንግግራቸውም ሰላም ቀዳሚውና አስፈላጊ ነገር እንደሆነ ነው ያነሱት። አሁን በሀገራችን ላይ የተለያዩ ቦታዎች ላይ ግጭቶች አሉ። እነዚህ ግጭቶች እንደ ሀገር በምናካሄዳቸው የምክክር መድረኮች ላይ መቅረብ አለባቸውና በሰላማዊ መንገድ ምላሽ ሊያገኙ ይገባል የሚል ነገር አንስተዋል። ሙስሊም የጠየቃቸው ጥያቄዎች በሰላማዊ መንገድ እንደተመለሱ ሁሉ በሀገር ላይ የሚነሱ ጥያቄዎችም በምክክር መድረኮች ላይ ቀርበው ተመካክረንባቸው ተወያይተንባቸው ምላሽ ሊያገኙ ይገባል። ኢትዮጵያ በርካታ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ተሰሚነት ያላቸው ሰዎች ያላት ሀገር እንደመሆና ይህንን እሴት ጠብቀን የምንነጋገርባቸው ነገሮች ወደ መድረክ ማምጣት ይገባል ተብሏል። ከዚህም ባለፈ ደግሞ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በስነ ስርዓቱ ላይ የክብር እንግዳ ሆነው ተገኝተዋል። ከክብር እንግዳነትም ባለፈ ለሳቸው እናመሰግናለን የሚል የምስጋና ስነ ስርዓት ነው የተካሄደው። በዋናነትም የሙስሊሙ ኡማ እንደ አዲስ አበባ ከተማ አስተዳደር የሚጠይቃቸው በርካታ ጥያቄዎች ነበሩ። በዋናነት የተለያዩ መስጂዶች ካርታ ያልነበራቸው ነበሩ። እነዚህ መስጂዶች ካርታ እንዲኖራቸው ክብርት ከንቲባ አስተዋጽኦ አበርክተዋል በሚል እንዲሁ ምስጋና ከዚህ ከሙስሊሙ ማህበረሰብ ተችሯቸዋል። ከዚህም ባለፈ እንግዲህ አሁንም በርካታ ጥያቄዎች ይነሳሉ። ከክብርት ከንቲባ አዳነች አቤቤ ባለፈም የሙስሊሙ ኡማ ከ1960 ጀምሮ የሚጠይቃቸው በርካታ ጥያቄዎች ነበሩ ብለናል። እስከ ኢህአዴግ መንግስት ማለት ነው። በኢህአዴግ መንግስትም ድምጻችን ይሰማ በሚል ትልቅ እንቅስቃሴ ይካሄድ ነበረ። ይሄ ሁሉ እዚህ እንዲደርስ ያደረጉ የመጀመሪያው ታላቁን ቁርአን በአማርኛ የተረጎሙ
سوالو ساتشونم بزي مدرك أستاو سوال حاجي محمد ساني يبالالو ساتشو كساتشو غار بتيازة يا أدي سابا كتما كنتبا يا أدي سابا كتما كنتبا እንዲሁ በሳቸው ስም መስጊድ እንዲገነባ 4000 ካሬ ለሚኩራ ላይ ሰጥቷል በሳቸው ስም ይገነባል ስለዚህ ዛሬ አስተዋጽኦ ያበረከቱ ያሉትንም ትላንትና ላይም እንዲሁ አስተዋጽኦ ላበረከቱት ወደፊትም አስተዋጽኦ ለማድረግ ለሚቆሙት ሁሉ ይህ መድረክ ትልቅ ትምህርት የሚሰጥ ነው በሚል ምስጋና ተችሯል ከዚህም ባለፈ ስነ ስርዓቱ ላይ በርካታ እንግዶች ናቸው የተገኙት የምክር ቤት አባላት ተገኝተዋል የየክልሉ የእስልምና ጉዳዮች አመራሮች ተገኝተዋል የሀገር ሽማግሌዎች የሃይማኖት አባቶች በስነ ስርዓቱ ላይ ተገኝተዋል ከዚህም ባለፈ እንግዲህ በርካታ የህብረተሰብ ክፍል እዚህ ላይ ተገኝቶ በዋናነት ለለውጡ መንግስት ለጠቅላይ ሚኒስትር ዶክተር አብይ አህመድና ለመንግስታቸው ምስጋና ብቻ ሳይሆን እንደው ማስተዋሻ ቢሆን በሚልም የተለያዩ ስጦታዎችም ነበሩ አጠቃላይ መድረኩ ይሄን ይመስላል ከብዙ በትንሹ ማለት ይቻላል ምስክርና ትግስት ኒጋ የነበረው መረጃ ይሄን ይመስላል